አገባደጌ ደቄ ቢቴ አቹ መጥቃል ሲሴት ነው ፈሆርፍ ዩቲዩብ ቻናል ይሄ ልኩ ግየ ቢቴ አኒ አገባቲ ቃል ሲፈጥ ነው ልኩ ብሪ ይበጃሃ ዳወዳ ሃይ ሆርፍ ሰተ ዩቲዩብ ቻናል ጀለ ከንጅርቲ ገባ ልፈየችውዳ ገባ ልኩ ልኩ ቢቱ ኢፍ እኮ ከምታ ከጉብሩ ምዳወዳ ልኩ ሲዳወች ይዛ ስቴ ሳ ሲዳወች ይዛ ዲቃላው አሳየኝ እስቲ ተለቀለው ወጣከለ እስቲ አሁን በዋጋው ምናምን ትንሽ ተለቀ ያለ ስንት ነው እሱ እዛው ንገረኝ እኔ አውቃለሁ እ 480 እስቲ ሊዮ ማየት ነው የምፈልገው። ገባኝ ልኩ ገባ ልኩ ሲንዳወች ሰንግሮ እስቲ ተለቀ ያለ ዲቃላ በጣም ሳይሆን መካከለኛ ነገር ስንት ነው እሱ? ስድስት ከሀምሳ ማ በጣም እንትን ነው ተወደደ። እስቲ እንዴት ነው የማየው ግን? እስቲ ትንሽ እንትን አሳየኝ። ይሄ ስድስት ከ ሴት ሴት ዶሮ አልወድም ነው ሴት ስለሆንኩ ሴት አልበላም። እስቲ ከዛ በላይ ምናምን ትልቅ አለሽ? በጣም ትልቅ አለ። 700 ብር ነው። እስቲ ሊየው እስቲ ብረት ድስቱ ካለኝ 700 ብር እስቲ ድስቱ ይችላል። ለዛ እስቲ ደረጃ አንድ አይደል? ደረጃማ አንድ ነው ግን መጨረሻው ስንት ነው እሱ? ማን ይሰራልኛል? እዚህ ይሰራሉ? ክርስታ ንገረኛ ልወስድ አዋጣ ይሄማ 550 ምናምን አለ እንዴ? የመረጥኩ ነው እንጂ በጣም ትልቅ ነው። ያክስቴክ እንትን በቃ 550 ይሁን። እዚሁ ነው ማሰራ። እረ በማሰራቱ ጋር በቃ 6 አዋጣ በለው በለው። እሺ ከማሰራው 650 ልሽ ታለሽ ዲ ዶሮ አስተያየት አርጉ እንጂ እንደዚያማ አይሆን። አዋጣም በስድስት በቃ። እሺ ወንበር ስጠኝ። እዛ ከምል እዚህ ቁጭ ልጠብቃል። የቱ ጋር ነው የሚሰራ? እዚህ ነው አይደል የሚሰራ? ያው ነው። ቶሎ በላ ልሂድ። ናኩም አርግታ ነው ጥቃ ሰበረ ልኩንጅሮ ልኩንኪ ያሱመ ቀለም ጤና ከለምቴ እንቁላል ስንት ነው? ከዚህ ፈረንጁስ
አበሻ ተመጣጣችሁ ስለ ወስድ እንዴ? አ ወንበር ሊቀይር አባንዳ ቆንጀራ ልኩ ቢታንጀራ ልኩ ብሪጥ ባጃን ቢቴዋኒ ስንአጃይቡ ልኩ ተኮቹዳ አሱማትና ቀለማርቲ ነምችና ቀላ ረርጊታን አሱማት ቃል ሲሲን ፍረደይጋ ደክና ቀላይሩ ልኩንጊ የገረሰናት ቃለማርት እቹ ቃለም ደስማት ኮሲሽ አስማት አርጫፈም ቤቱ ገልሲ ሲንደረ ወረኒ ልኩ ቃሉ ዳብያ ደፍተን ቃ ያደና በየከሰ ከየከሰ ብሊቲሽ ነማ ባሱ ብሊቲ ኩደለ ጎጋሽ ራባሰኒ ኮሲሽ አስማት ተርግፍ ጎደ ፔስታሊት ፍረጤ ገላ ሲንደረ ካጆኮ እና ክርስቲያን ክርስቲያኖስ ከሙስሊማስ እንማቃለማስ ደባንቀፍ ሲሱ በርባዱ እና ባየነ መጥባን ሲንጀ ገሩ ልኩና ከውጂ ብርቅ በጃን እና እንዲቶ አከም ገሩ ድበጃን ልኩ ጾሚ ቀባ አለ ባይዘው ክለን ሞብሪኩ ደንጀን አበሻን እኒ ፈረንጂ ሞብሪ ሰደጀን ከነካ ኑሮ ተስቲ ጉርጉረ ሙልኩ አንዳንገሩ ወንቲነት ቶሉ ከሳኒ ጉዳን ጀቹዳ ሰነማ ቀለኒ ደዱጋ ዋጋ ተማ መነት ፉዴ ገሊ ማማ ረፍቴ ማሚ ንርታ ወዮ ሙጫኩ ከኩነራን ወጅኒ ናና ወልተ ገባከስ መነት እንኒ ቀለንገሩ ዱጋ ዋቃ ባየን ትሊና ማጀ ኮሲ ሲከታባሱ ቡሉ ቀረካ ዋለ ወዲ ዋለ ጎቹ ና ካን ፈካተ ስንንጀዳ ጋላቲ እንዳንቆርሲ ሳርግ እንዳንቆና ከስት ወደደ እልኩ ነርጊ ወደደ ጋላቲ ልኩ ወርሲሳ ገባዱ ፈን ገባ ማቡከና ነው መሰና ለካንጅሩ እሺ ክለን ለሐበሻኒ ብሪኩ ዳየሮ ጃንስን አጃይቡ ጋዋቀ ኩና ጭቲና ቀላረ ሙጫነለ ዱባ ሰነት የቹዳ ሞ ኩታይ ረርጋቱኒ ሳቢን ጎደ ኩና ጭቲ ቀላይራ ጎጋሽ መራገዲ ቁንጭሴቱ ሚለኩታ ዱረ ሚለኩታ ሞርማ ዱረ ሞርማኩታ ሞርማኩታ ሚለኩታ ጎጋሽ ራ ቁንጭሴት ቢልቲሺ ባሴ ፋርሲሺ አስማት ገተምቲ ካነ ወልዳን ጀረ ዳ እና ሰፈር ኩኑንዲ ሳይ ሰፈር እንዳ ቆልኩ ወልዶ ያሱ መንጀራ ጥሙረም ንቃሉንሺ አንዳኩላት አሰኛ ፍየል ነው በጣም ሺ በስማ በሚለ አው ሰም እኔ ኮል ግዜ ዶሮ ትልቅ ነው የሚወደው አልድ እንደዚህ ቃጫጫ ነገር አልድ እዚህ እዚህ ግዢ በጣም እንትን አሉ ከምተከቀለን ከናትረራሴ ቃል ግን ዘንድሮ እንትን አላለችም አይደል ዶሮ ልኩን ቀለሜ ፍካና ላይ ይችላል ከ
ከና ቀለሜ እፌ ኩቺ ከና ዳይቱ ቀለሜ እፌ አለፍቲ ይሪብስ ማምን ይገወል ይደን ሚለሬ ሬኤና እንደ እለምጭቹ ፍየሉ ፍየሉ የሚያክለው እንደ ጉማ ፍየሊ ኩኩሪ ዲበጃት ባይበጃ ብሪ በጃቲ ዲደም ኒናቀል ብሪ ዲደም አቸው ልኩንጂ ብሪ ብሪ ይበጃ ካና ወልዳን ገደለ ግደን ፎንጉ እንደተኮቹ ጓድፈቹ ዳፊ ልኩንዛ ባየ ጉዳለ ዱጋዋ ካብተን በቃ ከነሞ ደምባ ፈታ ከነሳ ደምባ ፈታ ከናችቲ ዋንስ ስሬ ፈቱ ከነ ሸገነ ስሬ ፈታ ሸገን ራፍታ ከዋንስ ስሬ ሰሙ ስሬ ሱዳ ከነ ከነ ራባ ሱዳ ከነ ከነ ማን ጎዱዳ ከነ ፈካታ ሲንንጀ ልኩን ብሪቅ ይበጃን አንብቲ ደሞቹ መትና ቀለሜ ብሪዲ ደማና ቀለሜ ኮቶኒሳችሁ መተፈን ሲንጀለ እርድፍቶ ዩቲዩብ ቻናል ኪያ ከነፈካታ ልኩ ቀሉ ጣፊ ይረከኑ ቢሊቲ ባሱ ጣፊ ይረከኑ ቡሉ ቀረካይ ቢል ባለሽ ራባሲ ቀወጥርሴ ምንጥርሴ ማልጎዲ ማልጎዲ ንጅሩ ከነመስሬ ፈተ ዘብዘብ ጎቴ ማልጎቴ ማልጎቴ አጃክሲ ዳንቅቴ ይየከና አጃክሲ ዳንሽኒኩ አጃክሲ ዳይት ዋንዱማት ጎቴ ሎሚስ ቢቴራ ሎሚ ዳንስ ዘብዘብ ጎሬ አሸቡ ምና ምና ምንቴ ቀወል ጎሬ ፋታ ጎሬ ሉኩዳ ሲኒንጀ ከነፈካት ጅሬኝ ሰልባዳይቹ